ኢትዮጵያን ኤርላይንስ ይላል። በጣም ደስ ይላል። ብዙ ነገሮች እንደዚህ በብራንድ የሚሰሩ አሉ። ደስተኛ እንድትሆኑ፣ ስትሮንግ እንድትሆኑ ዶክተር ሰሆነባችሁ ማለት ነው። እንብላ። ዋትስአፕ ጋይስ፣ እንዴት ናችሁ? ሰላም ነው? ዛሬ ብዙ ጓደኞች አሉኝ፣ ኦብቪስሊ ፎሎወሮች አሉኝ የሚከተሉኝ ፌስቡክ ላይም ዩቲዩብ ላይም እንዲህ ደግሞ በጥቂቱ ቴሌግራም ቻናላችን ላይ ፎሎ የሚያደርጉን ሰዎች አሉ፣ ተማሪዎች አሉ፣ መምህራኖች አሉ፣ ስራ ላይ የሚገኙ ብዙ አይነት ሰዎች ባክግራውንድ ያላቸው ሰዎች አሉና ብዙ ጊዜ በቴሌግራም ቻት ያደርጉኛል፣ ይጠይቁኛል ብዙ ኢንፎርሜሽን ነገሮች ምናምን ነገር ያው እዚህ ሎጂስቲክስ ኤንድ ሰፕላይ ቼን ላይ ስለምሰራ ከዛ ጋር በተያያዘ ጥያቄ ይጠይቁኛል እና ቻት እናረጋለን፣ ኮሚኒኬት እናረጋለን። እና ዛሬ ይዤላችሁ የመጣሁት ሌክቸር አይደለም፣ ጀስት ስለ ራሴ ባክግራውንድ፣ ከየት ነው አመጣጤ፣ የት ነው የተማርኩት፣ ዩኒቨርሲቲ ላይፌ ምን ይመስል ነበር፣ ከጓደኞቼ ጋር የነበረኝ ግንኙነት ምን ይመስል ነበር የሚለውን፣ ከዛ ወደ ስራ ዓለም ውስጥ እንዴት ገባው የሚሉትን ነገሮች ዛሬ ይዤላችሁ ቅርብ ያለው ማለት ነው። እሱ በመጀመሪያ ያው ስሜ ኤልያስ ከበደ ይባላል። ተወልጄ ያደኩት በደቡብ ክልል ሀዋሳ ከተማ ላይ ነው እና ሀዋሳ ከተማ ላይ ፒያሳ ተብሎ በሚጠራ ቦታ ነው ተወለድኩት እና ትምህርት ለመማር አቅሜ ሲደርስ ነው የሚባለው፣ ለትምህርት ሬዲ ሲሆን እንደ ማንኛውም ህፃን ልጅ በዛ ጊዜ በነበሩ እንደ ማንኛውም ህፃን ልጅ የኔታ ጋ ተምር ያለውኝ። የኔታ ጋ ስማር ያው የኔታ ማለት ቤተክርስቲያን ውስጥ የሚገኙ የቄስ ትምህርት የሚያስተምሩ ማለት ናቸው። ሶ እዛ ግብረ ገብ እንማራለን። ተጨማሪ ደግሞ ያለምንም ትምህርት እንማራለን ማለት ነው። እና ትንሽ በባህሪ አስቸጋሪ ነበርኩኝ፣ በጣም ኃይለኛ ነኝ። እና በዛ በተጨማሪ ደግሞ ትምህርቴ ላይ ደግሞ ጎበዝ ነበርኩኝ። እሞክራለሁ፣ በጣም ጎበዝ የምባል ባልሆንም የሆነ እሞክራለሁኝ። እና የኔ ታጋ እየተማርኩኝ ያው ለማወቅ በማደርገው ጥረት አስተማሪዎች ያዩንና ክፍል አለ ከአንድ እስከ ትዝ ይለኛል እስከ አራት ምናምን የሚደርስ ክፍል አለ እና ያው ያስነሱንና ከወንበር ላይ ያው እዛ ጊዜ ሀሁ እንቆጥራለን፣ አቦጊዳ እንቆጥራለን። በጣም ነበር አቦጊዳ የሚከብደን የነበረው። ቁጥሮችን እንቆጥራለን፣ እንፊደል እናነባለን። እና አስነስቶን እንዳነብ ያደርጉኛል እና በጣም አክቲቭ ስለነበርኩኝ አነባለው ምን እላለው ምናምን። ከዛ በኋላ ተሴም ደይ ወደ ሁለተኛ ክፍል ያሸጋግሩኛል። ሁለተኛ ክፍል ገባና ከዛ በኋላ ወይ ከአንዱ ጋር ጣላና የሆነ ነገር አስቸግሬ ተመልሶ ወደ አንደኛ ክፍል ይመልሱኛል። እና እንደዚህ እንደዚህ እያለ አንድ አመት ወደኋላ ለሀገር ያለውኝ ራይት ነው መሆን የነበረብኝ ይብን ስራ አለም ውስጥ ሆኜ አሁን ላይክ ሰባት አመት ስራ ልምድ አለኝ። አሁን ላይ ስምንት አመት ስራ ልምድ ሊኖረኝ ይገባ ነበረ። ሶ ዩኒቨርሲቲ የተመረኩት 2008 ላይ ነው። አዎ 2008 ላይ የተመረኩት፣ ግን 2007 መመረቅ የነበረብኝ ልጅ ነበርኩኝ። ግን በገዛ ባህሪ አንድ አመት ወደ ላላ ጋር ያለኝ። ከዛ እዛ ጸባዬ ትንሽ አስቸገራቸው እና ለምን ከዛ አይወጣም ተብዬ ወጥቼ እዛውን ያለውበት ሰፈር አድቬንቲስት የሚባል ትምህርት ቤት ነበር። አድቬንቲስት ስኩል የፕሮቴስታንቶች ትምህርት ቤት ነው። እዛ እዚህ ሁለተኛ ክፍል የነበርኩት ወደኋላ መልሶኝ አንደኛ ክፍል አድርጌ ነው እዛ የገባሁት።
عندي حاجة في الجابوين كذا ولا مالت ያው ልጅነት አለ ሞር ጨዋታ ላይ ነው ፎከስ ማድረገው አለ በጣም እጥራለሁ ለማወቅ ግን እንደዛ መሆኑ ጨዋታ ላይ በጣም ፎከስ አደረግ ነበር በዛ የተነሳ ብዙም ግሬዲ አሪፍ አልነበረም ደረጃ ላይ ማለት ነው ያው ከመጨረሻዎቹ መካከል ለላስት 10 ውስጥ ምናምን አሁን 30 ተማሪ ካለ 20 ምናምንኛ ምናምን ወጣ ተማሪ ነበርኩ አንድ ያክፍል ሁለት ያክፍል ሶስት ያክፍል እዛ እስከ አራት ያክፍል አድቬንቲስት ነው የተማርኩት እና አምስት ያክፍል ስገባ በእኛ ጊዜ ነበር እንግሊዝኛ የጀመረው ሙሉ ለሙሉ ማለት ነው ከዛ በፊት አማርኛ ነበር የሚማሩት የነበረው ሃይ ስኩል ላይ የሚያሉ ከአምስት ያክፍል በላይ ያሉትም በአማርኛ ነበር የሚማሩት ሁሉንም ትምህርት ማለት ነው ግን እኛ ልክ አምስት ያክፍል ሲደርስ እኔ ሁሉ ነገር ተቀየረ በእንግሊዝኛ ሆነ በቃ ተገለባበጠብኝ ኤቭሪቲንግ ማለት ነው ሶ ኢት ዋዝ ቬሪ ዲፊካልት ለኔ በጣም ከባድ ነበረ ሶ አምስት ያክፍልም እንደዛው እንደለመድኩት ግሬዲ በጣም ይሾከ ነበረ በጣም በቃ ሰነፍ ከሚባሉት ውስጥ እጠራለሁ ግን ውጤት ላይ ዜሮ ነኝ ስድስት ያክፍልም እንደዛው ያልኩኝ ቀስ በቀስ ያው አራት ያክፍል ድረስ ነው ቬንቲስቲ ተማርኩት ብያለሁኝ ከዛ በኋላ ወደ ኮምቦኒ ወይም ኪዳነ ምሕረት የሚባል ትምህርት ቤት አለ የካቶሊኮች ትምህርት ቤት ነው ወደዛ ገባሁኝ እና እዛ ነው እንግሊዝኛውም የጀመረው ማለት ነው ሶ ትንሽ ለኔ ከባድ ነበረ ስድስት ያክፍል ሰባት ያክፍል ሲደርስ ግን ትንሽ ማሻሻል ጀመርኩኝ ወደ ካስርስ ከሃያ ውስጥ መውጣት ጀመርኩኝ ያው ኦብቪስሊ እሱም ጥሩ አይደለም የነበሩት ተማሪዎች ኮምቦኒ ለበብዛት አንድ ክፍል 30 ምናምን ተማሪ ነው የሚኖረውና ከዛ ውስጥ አሁን 20ኛ ቦታ ኢትስ ናት ጉድ ግን በፊት ካለው ፕሮግረስ አለው ዛ ትምህርት ስጣጡም ለየት ይላል በጣም ተማሪዎች በስነ ምግባር ታንጾ ነው የሚማሩት እና ጥሩ ነገር ይኖርናል የሆነ ቤዚክ የሆነ ነገር ማለት ነውና ተሻለ ነበረ ከዛ 13 12 እያልኩኝ ልክ 8 ያክፍል ሲደርስ ሚኒስትሪ ሞስትበት ጊዜ ነበረ ከዛ ወጣውና 8 ያክፍል ወደ ንግስት ፉራ የሚባል ትምህርት ቤት አለ አንደኛ ደረጃ ትምህርት ቤት ነው ንግስት ፉራ ማለት የሲዳማ ንግስት ነበረች በታሪክ ማለት ነው ከሷ ስም ነው የተሰየመው ትምህርት ቤቱ እና ሶ ንግስት ፉራ 8 ያክፍል ገባሁኝ ያው እዛ ሲሄድ ደግሞ ኮምቦኒ መማሬ በጣም ጠቅሞኝ ነበረ የሆነ ቤዚክ የሆነ ነገር ይዤ እንድሄድ ረድቶኝ ነበረ እና እዛ ሲሄድ ትንሽ የተሻልኩኝ ሆንኩኝ ከአንድ እስከ 10 ውስጥ መውጣት ጀመርኩኝ ፕላስ ደግሞ ሚኒስትሪ ወስድ ነበረ እና ሚኒስትሪ በጣም አሪፍ ውጤት ከሚባሉት በትምህርት ቤት ውስጥ አንዱን ያምጥቼ ነው ያለፍኩት ላይክ እንደ ትምህርት ቤቱ የኔ ውጤት ትልቅ ነበረ ላይክ 98 ኦልሞስት 98 ይደርሳል ያመጣሁትና በጣም አሪፍ ነበረ የሚገርም ነበረ ከዛ 9ኛ ክፍል ደግሞ አላሙራ የሚባል እዛው አካባቢ አላሙራ የሚባል ትምህርት ቤት አላሙራ ማለት እዛ ሐዋሳ ላይ ያለ አንድ ትልቅ ተራራ አለ ረጅም ተራራ ነው እና ከዛ ነው የተሰየመው ትምህርት ቤቱም እዛ ስር እዛ አካባቢ ስላለ ማለት ነው ሶ እዛ ስንት ያክፍል ገባው ማለት ነው 10 ያክፍል እና አይ ሚን 9ኛ ያክፍል ገባው ከዛ 9ኛ እና 10 ያክፍል አላሙራ ተማርኩኝ ማለት ነው ሶ 9 እና 10 ስማር ደረጃዬም እንደዛው በጣም ኢምፕሩቭድ ሆነ ነበር በጣም የተሻሻለ ነበር ሶ እንደዚህ ያልኩኝ ያው ስንት ያክፍል ወደ 11 ያክፍል ተሸጋገርኩ 10 ያክፍል ማትሪክ እንደተለመደው አሪፍ ውጤት ይዤ ነው እዛም ያለፍኩት ያው ስሩ ታይም መስመር የማያዝ ጀመርኩኝና 10 ያክፍል ላይክ 3.8 something አምጥቼ ነበር ያለፍኩት
እና በሰዓቱ በጣም ትልቅ ውጤት ነበር ቤተሰቡን በጣም ደስ ብሏቸው ነው ያው ባህሪ አስቸጋሪ ቢሆንም በትምርት በኩል ደግሞ ምክሳቸው ነገር አለና በዛ ደስተኛ ነበሩና ሶ 11ኛ እና 12ኛ ክፍል ታቦር ፕሪፓራቶሪ ስኩል ገባው ማለት ነው ፕሪፓራቶሪ ስኩል 11 እና 12 በደረጃ መውጣት ጀመርኩኝ ማለት ነው አንዴ 3ኛ ወጣለሁ አንዴ 2ኛ ወጣለሁ እንደዛ ያረኩኝ ከዛ 12ኛ ክፍል መልቀቂያ የማትሪክ ውጤቴን 12ኛ መልቀቂያ ወደ ናቹራል አክቹአሊ ናቹራል ሳይንስ የሚያስገባኝ ውጤት ነበረኝ ክላስም ደግሞ ናቹራል ሳይንስ ላይ ያሉ ኮርሶች ትምህርቶች በጣም ነውዳቸዋለኝ በጣም ራሴን የሚፈትሹ የሚፈትኑኝ አይነት ትምህርቶች ናቸው እኔም ደግሞ ምጥር አይነት ሰው ነበርኩኝ ግን አይ ዶንት ኖ ፊቸር ይታየኛል መሰለኝ አላቅም ብዙም ደስተኛ አልነበርኩኝ ላይክ አንድ ሁለት ወር ምናምን ተምሬ ነው 11ኛ ክፍል ላይ እዛ ሲሄድ ተመርጣላችሁ ላይክ ናቹራልና ሶሻል ብላችሁ ማለት ነው ሶ አንድ ሁለት ወር ናቹራል ተምሬ ከዛ በኋላ ነው ቀይሬ ወደ ሶሻል ሄድኩት ማለት ነው በዛ ጊዜ እንደውም ወደ ናቹራል ተማሪዎች እንዲገቡ በጣም ይበረታታ ነበር ምክንያቱም ተማሪዎች በቃ ማትስን ይፈራሉ ፊዚክስን ይፈራሉ ስለዚህ አይመርጡም ናቹራልን ማለት ነው እኔ ደግሞ ናቹራል ነበርኩኝ ከዛው ጥቼ ደግሞ ወደ ሶሻል መሄድ ማለት በቃ ትልቅ ተራራ እንደማለት ነው ሶ ክላስስ ፓርቲስፔት ማድረግ ተማሪ ነኝ በጣም ኦብቪስሊ በጣም ጎበዝ ጎበዝ ተማሪዎች ነበሩ ናቹራል ሳይንስ ላይ የሚማሩ ሶ በቃ በጣም ለኔም ቻሌንጂንግ ነበር በጣም ስትራግል ማድረግ ነበረብኝ ግን ሳስበው ብዙም ኢፈርት ማውጣት አልፈለኩኝም እና ማንበብ ላይ ደግሞ ጎበዝ ነኝና ለምን ወደ ሶሻል አልሄድም እዛ ያና ሂስትሪ ደግሞ በጣም ወዳለኝ ሶ ወደዛ ተመልሼ ስገባ ትንሽ ደስተኛ አልነበሩ መምህራኖችም ምናምን ግን ፋይናሊ ያው የኔ ውሳኔ ስለነበረ በዛው ቀጠልኩኝ 12ኛ እና 11ኛ ክፍል ያው ዳልኳቹ በደረጃ ቤት ነው መውጣው ከዛ ጨርሼ ወደ ዩኒቨርሲቲ ማለፊያ ውጤቴ በሶሻል ሳይንስ ከ700 ስንት 456 ነው 60 ሳምቲንግ እንደዛ አመጣውኝ እሱም ውጤት ራሱ በግቢያችን ውስጥ ካሉ ሃይ ስኮረሮች አንድ እስከ ቶፕ 5 የሚባሉት ውስጥ አለበት ቶፕ 5 የሚባሉት ውስጥ ማለት ነው ሶ ዩኒቨርሲቲ መምረጥ ነበረብን ሪዛልት ከመጣ በኋላ ዩኒቨርሲቲ መረጥኩኝ አንደኛ ላይ አዳማ መረጥኩኝ አንደኛ ውጤት የሚያሰጥ ስለነበረ አዳማን ሰጠኝ አዳማ ከመጣው በኋላ ዲፓርትመንት መምረጥ ነበርብኝ ሶ ዲፓርትመንት ለመምረጥ ምንድነው የሚደረገው የብሪፊንግ ሴሽን አለ መምህራኖች ተማሪዎችን ብሪፍ የሚያደርጉበት ስለሚማሩ ትምህርቶች ማለት ነው ሶ ላይክ እንደ ፕሮሞሽን ስራ ማለት ነው ፊልዳቸውን ዲፓርትመንታቸውን ያስተዋውቃሉ ከዛ ተማሪው አይቶ መርጦ ነው የሚገባው ማለት ነው ሶ በሰዓቱ ቀልቤን የገዛው department logistics and supply chain management ነበር እዛ ውስጥ ካሉት በሙሉ ማለት ነው እንዳልኳችሁ መታገል ምና አልወድም ብያለሁኝ ያው ቁጥር ነገር ላይ ምናም ነገር በመከረም በሰራም ግን ታይሚን በጣም ይወስድብኛል ሶ እኔ እንደዛ መሆን አልፈለኩኝ ሶ ላይፌን ሚዚ ማድረግ ነው የፈለኩት ያንስል logistics and supply chain management ቀላል ነው ያልኩኝ አይደለም ግን በአንፃሩ ይሻላል ቁጥር ላይ ብዙም አይደለም እና ሶ ያንን አስቤ ፕላስ ደግሞ በሰዓቱ ብሪፍ ሲያደርገን የነበረው ሰውዬ መምህር አሰፋ ይባላል በጣም በቃ አንደበተ ርቱዕ የሚባል አይነት ሰው እና ሰውን ማሳመን የሚችል አይነት ሰው ነበረ በጣም ጎበዝ ነበረ በጣም ማረከኝ በቃ ንግግሩ በጣም በቃ እዛ ለመማር በጣም ኢንተረስትድ ሆንኩኝ
سو مرتكوين عندني على السوم هذا يمرتك كذا ست إما لا تنو بساعات هو يا ديبارتمنت بزوم ما يتعوق من برا نبزو تمارو تشال مرت أطر من برا يعني أنا يبتشا ناتكي سووش نيم مرتنو يا وقديت هذا مو مدلادل سلال لبت فاينالي يعني مرت أطم ورزا عندك علاقة لو تدر قال ممكن يا توما كله كريونا فير أنت ديستريبيوت مدرك سلال لبت مالتنو سو إني يا مرتنا دستنيا أنا نمارا لني هر مرت أط بزوم دستنيا أنا بروم كني أمارا سلال لاتشو بزاو كتلو أنا بتأم بكا ولا عندنا عندك جزء من هذا قالوا زي كلاس كجيم مرم بوالا يهوني ألقبين نجار خاله ألقبين بارت خاله أهون تواتلي كونه كونه ساعات سكسوسا بمسكارا ساعات كونه كلاسي قبض كارا ساعات كا سد سادرس نيكست كلاسي قبال سو دربي مارالو سنو مالتهم نيكست كلاس لي قبالي يعني ألقبين نجار كلير لما رك مالتهم كذاس النوت علن ولا دور ميدالو انتينيا مسابلتن انتينيا علن روتينو اندزي نو كذا بالا سن ساعات لي ننسال بزو غيزي 9 ساعات لي نو مننساو انا سبورت سارالوي زو دور مي وسط براسي باغنيواچو ماتيريالوچ ازا گنباتا سيسرو منام نغر سيمنتو تبابرو بيي يسرواچو بسپورت مسريا طولوچ نبرو سو زتين ساعات جمرن اسون سنزر اسك 11 ساعات نقيالهم 3 ساعات مولن سارالهم معناتنو انا بزو لجوچ يمطالو كليلام بلوك يمطو نيا دورم مست ابرون يسرالو زا دورم مست يالتم غوالدنيوچي بتام موتيفيتر نبرو يا ريم سلاما يا لما قوارا سلام مسارا بتام موتيفيت اراغاچو نبره انا سبورت سارالو عندنيو አምባቢ ምባል አይደለም በጣም መዝናናት ላይ አተኩራለሁ ጓደኞች አሉኝ ማታ ማታ ወደ ውጪ እንወጣለን አየር እንወስዳለን ራትም እንበላከውን ውጪ ራትም እንበላለን ከዛ በኋላ እንገባለን ከዛ በኋላ እንተኛለን ይሄን ከዛ ክላስ እንሄዳለን እኔ ማለቦ መች ነው ፈተና ደረሰ ሲባል በቃ ፈተና ደረሰ ሲባል እኔ ምገኘው ማታ ላይብረሪ ቀን አይደለም ማታ ላይ መገባ ማታ ገባና በጣም ረጅም ሰዓት ነው ቆየው ያነበብኩ ማለት ነው በጣም ደስ የሚል ጊዜ ነው ማሳለፈው ሳነብ ኢንጆይ ያረኩ ነው ማነበው እና ሸመደዳለሁ ብዙ ነገር ጎበዝ ነኝ ሸመደዳለሁ ግን መሸምደድ ብቻ አይደለም ነገሮችን ኢንተርናላይዝ ያደረኩ ነው የተረዳኋቸው ነው ማልፈውና ሶ እንደዛ አይነት ተማሪ ነኝ በጫሚያ የሚባል አይደለም አሉ ጫሚያው ተማሪዎች እኔ እንደዛ አይደለም ሶ እንደዛም ሆኖ የኔ ጓደኞች ደሞ በጣም ለተቀን ደብተራቸው ላይ መጽሐፍ ላይ ተቸክሎ የሚውሉ ማለት ቴንሽን ቦክስ አርተው ማለት ቴንሽን ቦክ አይመቸኝ እና ውጤቴ ሲመጣ በጣም እንደውም የተሻለ ነው ካሉት እዛ በጣም እንትን ከሚሉት አንጻር እኔ አሪፍ ነው ውጤቴ እና አንዳንድ ሰዎች ይገርማቸዋል እንዴ እንዴት ነው ቆይ እንደዚህ ወንክ እንዲያነት ውጤት መጣውና ነው ሁላ ሚሉኝ ነበር እና ዩኒቨርሲቲ ዶርም ውስጥ ማስቸገረን ነገር ሶሪ ቱ ሴይ ግን ቷን በጣም ማስቸገረን ነበር እና ቻሌንጅ ነበር የቷን ሙቀት አለ አዳማ በጣም ነው ሙቀው ውሃው ራሱ ፍል ነው ቀዝቃዛ ውሃ ማግኘት እና ንጹህ ውሃ ማግኘት ከባድ ነው ሻወር ምንወስደው ራሱ በሞቀ ውሃ ነው እሱ ጥሩ ነው ግን ሰውነታችን ላይ የሆነ የሚያወጣብን ነገር አለ ብቻ ውሃው ንጹህ አይደለም ማለት ነው ልብስ ምናጥበው በዚህ ነው ልብስ ቶሎ ያልቅብናል በቃ ለዛ ብዙ ጊዜ አዳማ ላይ ሰው ራቁቱ ነው በቃ የሚተኛው ቀን ቀን ከዛ ማታ ማታ ነው አየር ለመውሰድ የሚንቀሳቀሱ ማታ ደግሞ ንፋስ አለው ደስ ይላል አየሩ ቀዝቀዝ ይላል አየር እንወስዳለን ወተን ማለት ነው ሶ እንደዛ ያደረግን ነው ዩኒቨርሲቲ ላይፋችንን እናሳልፈው ሶ 3 አመት ነው የተማርኩት 3 አመት ከመድረሴ ሁለተኛ አመት ላይ ስራ ማስተውቂያ አየር መንገድ አወጣ እና አየር መንገድ አወጣና በተለያየ ፊልድ ነው
እና ኢቭን ዲግሪው ለምናምን አይጠይቅም ነበር ቀጥታ ነበር የሚቀበለው 12 ክፍል ይጨረሰ ሶ በሰዓቱ በየከተማው ፕላን እንድናረክ ተነግሮ ነበር ሄጄ አፕላይ አድርጌ ከዛ በኋላ አልፌ ግን ምንድነው በሰዓቱ የሰማሁት በዛው ወስደው ያስተምሯቸዋል ምናምን የሚል ወሬ ሰምቼ በቃ ለ ወስደው ያስተምሩኝ ቆነ ማለት ምን አልገባም ምናምን ብዬ ነው ግን ፋይናሊ ሳጣራ እዚህ መተን ምን ማረው እንደዚህ በዲግሪ ምናምን ደረጃ አይደለም የራሱን ስፔሲፊክ ኤራ አለ ሜንቴናንስ ለምሳሌ ኮንስ ሜንቴናንስ ቴክኒሽያኖችን ትምህርት ማራለ ማርኬቲንግ ላይ ኮንክ ማርኬቲንጎችን ትምህርት ማራለ ሾርት ተርም ናቸው ሶ ያ ደግሞ እኔ እዛ 2 አመት ለፍቼ ከዛ በኋላ እዚህ ገብቼ ድጋሚ 3 አመት ለዲግሪ ልማር ነው ማለት ነው ያንን ተገለጸልኝ ብቻ በሰዓቱ ሐሳቤን ቀየርኩኝና አይ ትምርቴን ብጨርስ ይሻለኛል አልኩኝ ከዛ በሚገርም ሁኔታ 3ኛ አመት ጨርሰን ተመረቀን ድጋሚ አየር መንገድ ስራ ወጣ ሰው በየእንትናችን አፕላይ እንድናደርግ ተደረግን ያው እኔ ደግሞ ካስተማሪዎች ጋር በጣም ምግባባ ነበርኩኝ በጣም ክላስስ ፓርቲሲፔት ማድረግ ነኝ እና ያው በቃ እንተዋወቃለን ውጤቴ ማሪፍ ነበረ ሶ ስማችን ተሰጠ ከዛ በኋላ ተለጠፈ ለፈተና እንድትመጡ ነው ተብሎ ስሜ ነበረ ሄድን ተመረቀናል ኦሬዲ ብዙም አልቆየንም ወዲያው ነው ስራው ሄደን እንትን ፈተና ጠየቅነው ሄድን ተፈተንን ጨረስን ከዛ በኋላ ከሆነ ጊዜ በኋላ ለኢንተርቪው የተጠሩ ተብሎ ያው የነሱ ዌብሳይት ላይ ነው የሚለጠፈው ቼክ ሳረግ ዘለም ስሜ ያለ በጣም ደስ አለኝ በቃ የሌለ ማለት አይ ዋዝ ሃፒ በጣም ከዛ ለኢንተርቪው ሄድን ኢንተርቪው ላይም በቃ ወዝ በጣም የተሻልኩ ነበርኩኝ አመላለሴ ምን በጣም ሶ ሲቀጥልም ቀጥታ አዛለን ቀጠርበት የነበረው ቦታ ራሱ አሁን በተማርንበት በሎጂስቲክስ ኤንድ ሰፕላይ ቼን ላይ ያለ ዲፓርትመንት ውስጥ ነው እና ሞዶ ፈቅጄ ነው ልጅ የተማርኩት ነገርም ስለነበረ سنጠየቅ የነበረው ጥያቄም ከዛ ጋር ሪሌትድ የነበረ ስለሆነ ወደ እየመለስኩኝ እንግሊዘኛ ነው ያው ያለንን እንግሊዘኛ ያዋጣል ለመመለስ ሞከረን ሶ ፋይናሊ ኢንተርቪውም እንዳለፈ ተነገረኝ በጣም ደስ አለኝ እዛ ሜዲካል ቼክ አደረገን ኤቭሪቲንግ ሶ ስራ መጀመር ይችላል ተባለ ገባን ዛሬ ላይ 7ኛ አመቴ ሆነ ማለት ነው እና አሁን አየር መንገድ ውስጥ በግዢነት በግዢ ስራ ላይ አንድ 5 አመት ስራ ላይ እንዳለኝ 4 አመት ሳምቲንግ 5 አመት ጁስት ኦኖ ዘው ደሞ ኮምፖነንት ኤክስቼንጅ ፕሮግራም የሚል አለ ኤርክራፍት ኮምፖነንት ኤክስቼንጅ መደራረግ ነው ከሰፕላየሮች ጋር ሞር ዲቴል አለው እሱ ላይ አንድ 2 አመት ሰርቻለሁኝ ዋራንቲ ኤንድ ኮንትራክት ማኔጅመንት ላይ አንድ አመት ሰርቻለሁ አሁን ደግሞ ሴልስ ላይ ነው እየሰራሁት ማለት ነው ሶ ጥሩ ነገር ላይ ነው ያለሁት እና አየር መንገዴን በጣም ወደዋለሁ እና አየር መንገድ የኛ እንግዲህ ሀገራችን ብራንድ ነው ታውቃላችሁ አውሮፕላኑም የኛ ባንዲራ ይዞ ነው የሚሄደው ኤቪ እንትናችን ላይ አየር መንገድ ሎጎ ስናይ ደስ ይለናል ይበለ እዚህ ጋር ራሱ አንድ ጥላለ ይሄን በጆንያ ውስጥ እየሮጡ የመወዳደር እንትን ተወዳድሬ የተሸለምኩት ጥላ ነው ሶ እዚህ ላይ አያችሁ ኢትዮጵያ ኤርላይንስ ይላል በጣም ደስ ይላል ብዙ ነገሮች እንደዚህ በብራንድ የሚሰሩ አሉ ሶ እንደዚህ እንደዚህ አርገን እንቀጥል ይመቻቹዋል እሺ እንቀጥል እንደዚህ አርገ ማለት ነው እና አየር መንገድ ያምራል የሆነ ድባብ ሰጥቶታል ብቻ ሶ አየር መንገዱን በጣም ነው የምወደው በጣም ደስ ብሎኝ ነው የምሰራው በሰራየም ደግሞ ስኬታማ ነኝ በርኩበት የራሉ የሆነ ነገር አቺቭ አደርጋለሁ ሪኮግናይዝም ተደርጌ ያቃሉ ብዙ ጊዜ አፕሪሼትም ተደርጌ ያለሁኝ ሶ
እና አሁን ላይ ራይት ነው ምንድነው ያደረኩት ያለሁት በተቻለኝ አቅም አይ እነ ገለጽከውና ዲስትራክት እንዳላረጋችሁ በተቻለኝ አቅም ተማሪዎችን በዚህ ሪያል እየተማሩ ያሉትን ተማሪዎች ካለኝ ውቀት ለማካፈል በጣም እጥራለሁ። የወንድ ነገር ወዳችሁትን ስትገቡበት እዛ ላይ መታወጡት ይፈርት ድካም መስሎ አይሰማችሁ በቃ ደስ ብሏችሁ ነው መታረጉትና እኔ አሁን ደስ ብሎኝ ነው በጣም ብዙ ጊዜ ቪዲዮ ሰራለሁኝ ለቃለሁኝ ትምህርታዊ ነገሮች ኢንፎርሜሽኖች ብዙ አይነት ነገሮችና ፌስቡክ ላይ ወደ 3000 ሳምቲንግ ፎሎወር አለኝ ኢትዮጵያን ሎጂስቲሽንስ ኮሚኒቲ የሚል ግሩፕ አለ ፌስቡክ ላይ ዩቲዩብ ቻናሌ ደግሞ ያው ምን ያለውበት ነው ያላችሁበት ነው ኢትዮጵያን ሎጂስቲሽን ኮሚኒቲ ነው ደሴም ስም ነው ያለው ሶ እዛ ላይ ደግሞ ወደ 2100 ሰብስክራይበር አለን አሁን ላይ ወደ ዋች ሆሩን ሞር እንዲጨምር ብዙ ኮንቴንት እየፈጠርኩኝ ቪዲዮዎችን አፕሎድ እያደረኩኝ ነው ሶ ይሄንን በማረጌ አንድ ነገር ኮንትሪቢዩት እንዳደረኩ ይስማኛል ባይ ዘ ዌይ ይሄ ዩቲዩብ ቻናል ኢትዮጵያ ውስጥ የመጀመሪያው ዩቲዩብ ቻናል ነው በሎጂስቲክስ ኤንድ ሰፕላይ ቼን ማኔጅመንት ስም የተሰየመ እዛ ላይ ኤሪያ ላይ የሚያጠነጥን ዩቲዩብ ቻናል የመጀመሪያው ነው ኢቨን ጎግል ላይ ገብታችሁ ኢትዮጵያ ሎጂስቲሽን ኮሚኒቲ ስለ ሎጂስቲክስ ኤንድ ሰፕላይ ቼን የሚያወራ ዘ ፈርስት ዩቲዩብ ቻናል ኢን ኢትዮጵያ ብትሉ የኛ ዩቲዩብ ቻናል ነው የሚመጣላችሁ ኢቭን የኔንም ስም ያስከበደ ብሎ ሊያመጣላችሁ ይችላል ቪዲዮዎችን ያመጣላችኋል ፎቶ ምናምን ታያላችሁ ሶ ይሄ አንድ ትልቅ ነገር ነው ለኔ ትልቅ ቫልዩ ሰጥ ነገር ነው በኤቭሪቲንግ ዩ ኖ የመጀመሪያ ነው በጣም ደስ ይለኛል ሶ አም ዘ ፈርስት ብቻዬን ነው የምሰራው ለጊዜው ሰፖርት ማያገኝም የለም ግን ያው ግን ደስ ብሎ ስለምሰራ ማውጣው ኢፈርት ምን ገንዘብ ኤቭሪቲንግ ለኔ ምንም ማለት አይደለምና ብዙ ተማሪዎች ተጠቀማሉ ከኔ ጋር ቻት ያረጉኛል ለዛ ቪዲዮን ይያዩ ያወሩኛል ኢንፎርሜሽን ጠይቁኛል አንዳንዴ ላይቭ እየገባው እናወራለን ሶ በጣም ደስ የሚል ኤሪያ ነው ሎጂስቲክስ ኤንድ ሰፕላይ ቼን ማኔጅመንት ነው እና በሱ ተምሬ እዛው ስራ ላይ መስራቴ ደግሞ ለኔ እንደ ትልቅ አድቫንቴጅ ነው በጣም ደስተኛ ሆኜ የምሰራበት ኤሪያ ነው ላችኋለሁ እና በጣም እየወረው ጣማኝ ታቃለህ አሪያ ማስተወቂያ አልሰራም ለስ በኋላ መክፈል ሲጀምሩ ማስተወቂያ ሰራላችኋለሁ እና ምንድነው ብዙ ጊዜ የምቸገረው እንዲህ ቪዲዮ ስሰራ ምናምን ያው ኢኩዊፕመንት ቱሎች ያስፈልጉኝ ኢኩዊፕመንቶች ቪዲዮ ምናምን ሰራ በዩቲዩብ ኢንስትሩመንቶች ያስፈልጉኛል አይ ኖ እኔ በስልኬ ነው የምጠቀመው ማይክ ያው እዚህ ጋር እንደምታዩት እቺ ራሱ አሁን በጣም ሰጥጨምራ ቀርም በፊት 3000 ብር ማለት ነው ገዛዋት ሪንግ ላይት አለኝ ቴብል እንደዚህ ሴታፑን አመቻችቼ ነው መሰራው ኮምፒውተር ላይ ኤዲት አረጋለሁኝ ቪዲዮዎችን በሙሉ ሶ በዚህ መልኩ ነው መሰራው እና እንዲህ ሲሰራ ውሃ ይጣማኛል እና ይርበኛል ሶ ሲርበኝ ቤቴ ፍራፍሬ ነገር አይጠፋም እና የሚጠጣ ነገር ጁስ ምናምን አይጠፋም ወዳለሁኝ ስፖርተኛም አይደለሁ እንደውም እስቲ ረቦኛለሁ ትንሽ ይሄ ነገር እንዳይወድቅብኝና እቱታ አንዴ ጠብቁኝ ሶሪ ምን ይላሉ እናቶቻችን ፍራፍሬ ጥሩ ነው ፍራፍሬ ብሉ ጤነኛ የሆነ ሰውነት እንዲኖራችሁ ደስተኛ እንድትሆኑ ስትሮንግ እንድትሆኑ ዶክተር ሰነባችሁ ማለት ነው እንብላ እና ላይፊን ቀላል አርጌ ምን ወርሶ ነኝ ማላካብር ሰው ነኝ እኔ ማውራት መፈልጉ ሰዎች ቴሌግራም ላይ ኢትዮጵያን ሎጂስቲሽን ኮሚኒቲ ብላችሁ ብትገቡ እዛ ላይ ታገኙኛላችሁ ፌስቡክ ላይ ኢትዮጵያን ሎጂስቲሽን ኮሚኒቲ ብላችሁ ብትገቡ ታገኙኛላችሁ ዩቲዩብ ቻናል ላይ ኢቭን አለ ኢትዮጵያ ሎጂስቲሽንስ ኮሚኒቲ ሶ አሁን ላይ በጣም እያደገ ነው ብዙ ጊዜ ለፍቼበታለሁ ኦልሞስት 4 አመት 5 አመት ይሆናል
ዩቲዩብ ላይ መስራት ከጀመርኩ ግን በጣም ያለፋል በጣም ይሄን 2000 ምናምን ሰብስክራይበር ለማግኘት በጣም ለፍቻለሁ ከዚህ በኋላ ያደገ ይመጣል በተስፋ አረጋለሁ እንደ ለበጀስ ወደ 7 10 የሚሆን ሰው ሁሉ አዳዲስ ሰብስክራይበር አገኛለሁ ላስት ታይም ቼክ ሳረገው ወደ ስንት መሰላችሁ ወደ 2100 ነበር right now ስንት እንዳለኝ ቼክ እስቲ ቆይ ላርገው ይበላችሁ ወዳም እንዳትሉኝ የሥራው ባሪ ብዙ ስታወሩ ይርባችኋል ይጣማችኋል ሶ 2100 ነበር last week check አሁን 2142 ደርሷል 2142 ደርሷል እና ይሄንን ይመስላል የበለጠ መረጃ ከፈለጋችሁ ለኔም ጠይቁኝ ጥያቄ ካለ ኮሜንት አድርጉና መልስ መልስበታለሁ በቪዲዮ ማለት ነው ሶ ስለተከታተላችሁ በጣም ነው ማመሰግነው ወዳችኋለሁ ሰብስክራይብ አድርጉ ይሄንን ዩቲዩብ ቻናል ኮንቴንቱን ሼር አድርጉ ላይክ አድርጉ አመሰግናለሁ